سلام تنستلن تملكاشو تشاشن دي ناتشو يزاريو عبرونت مسنادو اتشن وده أفار كليل اقنطوال يه أفار كليل وانا كتما سامرالوجيا نكينيالن بسامرالوجيا ككنتي واقوك ايتان نادرقالن سامرالوجيا كتما كم تتاوق بد عاندو هبرا بهيراو ينتنو عبرونت بدن بسيد قلز سامرالوجيا نيمسلالي بالال سلازيم نزين يان السانق ايتان من نادرقيونال عبراتشونونو እንግዲህ ከንቲባ የመጀመሪያው ጥያቄ የሚሆነው ኢትዮጵያዊነት አፋር ላይ እንዴት ይገለጻል? አፋር ሲባል አፋር በኢትዮጵያዊነቱ የሚደረደር በብሔር አይደለም። ምክንያቱም ኢትዮጵያ ከሌለ አፋር የለም። ኢትዮጵያ ስትኖር አፋር የሚኖረው የሚለው ነገር ያው ከልጅነት ጀምሮ አባቶቻችን ሲያስተምሩ ነው። እና ይሄ የተቀረጸ ነገር ነው። ምክንያቱም የኛ ሱልጣን አሊ ምራህ አላህ ይራህመውና እንኳን እኛ የኢትዮጵያ ባንዲራ ግምሎቻችን ያቃል የምለውን ነገር ማላው ኢትዮጵያ ብሔር ብሔረሰብ የሚያውቀው ቃል ነውና አፋር በእውነቱ በኢትዮጵያውነት ትልቅ እምነት ነው ያለው። ምክንያቱም የሚያምርብን ኢትዮጵያዊ ስንሆን ነው የምለውን ነገር ነው ሁሉም ጄነሬሽን ለልጅ ልጅ ያወረሰ የመጣ ነገር ስለሆነ ያው ኢትዮጵያም ደግሞ ኢትዮጵያ እንድትሆን ትልቁ አስተዋጽኦ ያበረከተው በህረሳብ ነው። ምክንያቱም ያው ማንኛውንም ቴክኖሎጂ ማንኛውንም ነገር ወደ ኢትዮጵያ የገባው በእኛ በኩል ነው በጅቡቲ በአሳብ። ስለዚህ አፋሮች ናቸው የሚባለው ይሄ ማሐላጋር ላይ ትልቅ ግንባታዎች የተደረገውን ግንባታዎች እንድከናወኑ በግመል በተለያየ ነገሮች ቆይቀን ወደዛ ሲያስተላልፈው የነበረውና ከዛ ጀምሮ ነው ታሪኩ እኛና ኢትዮጵያ ምን ላይይበት ነገር ምንም የለም። አንድ አፋር ልጅ ሲያሳድግ ኢትዮጵያዊነትን ነው አስፍኖ የሚያሳድገውና ይሄን ማድረግ እንዴት ተቻለ? አሁን ያለውን ነገር ብናይ አሁን ያለው ትውልድ ልክ እንደ አባቶቻችን ልክ እንደ አያቶቻችን ምክንያቱም ኢትዮጵያን የነካ ነገር እኛን የነካ ነገር ነው የምለውን ነገር ነው። እና ይሄን ደግሞ ለየት የሚያደርገው ነገር ምንድነው? እኛ አሁን አፋር ጋር የምኖሩ ማንኛውንም ብሔር ብሔረሰብ አለ። የተለያየ ብሔሮች አሉ። አማራ አለ፣ ኦሮሞ አለ፣ ጉራጌ አለ፣ ትግሬ አለ። ስለዚህ አንድም ሰው ያልተፈናቀለበት ክልል ቢኖር የኛ ክልል ነው። ይሄ ከሌላ ሰዎች ለየት ያደርገናል። ምክንያቱም አብረን ነው በፍቅር አፋር ሲባል አቃፊ ነው። ስለዚህ ከኛ ጋር ቢኖሩ ምንም ይቀነስብን ነገር የለም የምለው እምነት ነው ያለነው። ይሄ ደግሞ ሰወርድ የመጣ አቅም ነው። እና አሁን ሎጊያ ከተማ አይታችሁ ከሆነ ተለያየ ብሔረሰቦች አሉ። ምንም አይነት ከአፋር ተለያይቶ የሚታይበት ነገር የለም። እና አብሮ ነው የሚበሉት፣ አብሮ ነው የሚጣጡት፣ እና አብሮ ነው። ይሄ ምንድነው እኛ ኢትዮጵያዊነት በእውነት ነው የምንልሽ። ከሌላ ክልሎች በላይ ኢትዮጵያዊነት በተግባር ያለው እኛ ጋር ነው ማለት እንችላለን። ምክንያቱም የተፈናቀለም የለም አብሮ ነው ያሉት። የፈለገ ነገር ምንም አይነት ግጭትም የለም እኛ ጋር። ስለዚህ ሎጊያም ላይ አይታችኋል ብዙ ምሳሌዎች ማንሳት እንችላለን። ስለዚህ ብዳኝም እንደ አፋር ነው ብዳኙት። ከአፋር የተለየ ነገር አይደለም። ለአፋር የሚደረገውን ነገር ነው ለነሱ የሚደረገው። ስለዚህ ይሄድን ምንድነው እኛን ምንኮራባት ነገር ነው። እና አብረን ነው ያለነው። ምንም የተፈናቀለ ሰው የለም። አንድ ሰው እንኳን ከአንድ ሰው ጋር ቢጋጭ አፋርና አፋር እንደተጋጨ ነው እንጂ ሌላ ብሔርና ሌላ ብሔር የሚባል ነገር የለም። ስለዚህ እኛ በጣም አፋር ማህበረሰብ አቃፊ ነው፣ ክልላችንም ደግሞ አቃፊ ነው። እና ይሄ ደግሞ አጠቃላይ የክልላችን የአፋር ማህበረሰብ ያለው ለኢትዮጵያዊነት ያለውን ቦታ ነው የሚያሳየው። ምክንያቱም እኛ ከባርናቸው እንዴት ነው ኢትዮጵያዊነት ኢትዮጵያዊ እንባላለን? አፋር ክልል ከሚገለጽባቸው ኢትዮጵያዊነት አንዱ ነው ብለናል። ኢትዮጵያዊነትንም እናንተ የምትገልጹበት ሌላው አፋርን ሲገልጽ ኢትዮጵያዊን የሚገልጽበት አለ። ሰመራ ሎጊያ ከተማ ላይ ስብጥሩ ወይም ደግሞ አኗኗር ዘይቤው ምን ይመስላል? አፋር ሲባል አፋር በፍጹም ወደ ጸብ የሚቸኩል ማህበረሰብ አይደለም። ካልቸራችንም አይፈቅድም፣ ባህላችንም አይፈቅድም፣ የአፋር ባህል አይፈቅድም። አንድ ሰውና አንድ ሰው ቢጋጭ የአንድ ሰውና የአንድ ሰው ግጭት ነው እንጂ የሚባለው ወደ ሌላ ነገር የሚሄድበት ነገር የለም። ይሄ ደግሞ ባህላችን ነው። በጣም አፈር ከባድ ያለ ባህል አለው እና ይሄ ያደግንበት አባቶቻችን ያደግባት። ስለዚህ ባህል የማይፈቅድ ነገር አናረገውም።
እና ሁለተኛ ደግሞ ከተማው ላይ ህግ የበላይነት ሁሉም አፈር ህግ እንዲከበር ይፈልጋል እኛ ከከበርን ደግሞ እኛ ጋር ምን ኖር ማህበረሰብ ህግን ያከብራል ስለዚህ ቀዳሚ ምን ሆነው ምንድነው እኛ ነን ህግን ለማክበር ስለዚህ ማንኛውም ነገር ከህግ በታች ነው ማንኛውም ነገር በህግ ነው የሚዳኘው የሚለው ነገር ተጨማሪ እናከብረዋለን ስለዚህ ይሄ ነገር ስላለ ብዙም ጸብ ባን ነገር የለም ሰው ፈለገ ሰዓት ቢዛወር ፈለገ ቢንቀሳቀስ ህግን የማይጥስ ሰው እስከሆነ ድረስ እንቅስቃሴን እንትን የለውም ስለዚህ ይሄ ደግሞ ባህላችንም የክልላችንን ህግ አክባሪ እኛ ስለሆነ ነው የሚመጣው ከኛ ጋር ምን ኖረው ሰው እኛ ካከበርን ያከብረዋል እና ይሄ ነገር ስላለ ነው እና በሃይማኖትም ግጭት የለም በወጣቶችም የለም ስለዚህ ምንድነው ይሄ ሁሉም ሰው ተከባብሮ የሚኖርበት አገር ነው ምክንያቱም የተጣላው ሌላ ሰው ጋር ነው እንጂ እዚህ ያለው የኛ ወንድም ነው ይሄን እኮ እንደ አፋር ነው የምናየው እንጂ እንደ አማራ አይደለም ይሄን እኮ እንደ አፋር ነው እንጂ የምናየው እንደ ኦሮሞ አይደለም ምክንያቱም እዛ ሌላ ቦታ ያለው ሰው ጋር ነው እንጂ ከኛ ጋር የተጣላው ይሄ ሰው አይደለም ስለዚህ ለምን ይሄ የኛ ወንድም ነው ነገ እኮ የሚያጋጥመው ነገር ካለ ከኛ ጋር ምዛምት ነው ስለዚህ ማለት ነው ይሄ በአስተሳሰብ ነው ትልቁ ነገር አስተሳሰብ ነው ምክንያቱም እዚህ ያለውን እንደ አፋር ነው የምናየው እንደ አማራ ወይም እንደ ኦሮሞ ወይም እንደ ሌላ ብሔር ሳይሆን የምናየው እንደ አፋር ነው ምክንያቱም ማንም ሰው እነሱ መንካት እንደሌለበት ነው እኛ የምናምነው ሌላ ቦታ ግጭት ቢኖር ለምሳሌ አማራና አፋር ሌላ ቦታ ግጭት ቢኖር እዚህ ያለው በፍጹም አይነካም ለምን ይሄ አፋር ነው እንዴ ይሄንማ እሱን ነካን ማለት ራሳችንን ነካን ማለት ነው ስለዚህ የራሳችን ክብር በራሳችን እጅ ዝቅ እናደርገው አፈር በዛ ደረጃ ነው የሚያየው የለም እንደዛ አይነት ነገር አብዛኛው ምክንያቱም ሁሉም ህግን ይፈራል ህግን ይፈራል እንደገና ደግሞ ካጠፋ ችግር ካስነሳ ከበድ ያለ እርምጃ የሚወሰድበት መሆኑን ስለሚያውቅ ወደዛ አይሄድም እና የሀገር ሽማግሌዎች አሉ የሃይማኖት አባቶች አሉ ስለዚህ በየቦታው ይሄን ነገር እንዳይሆን ብሎ ይሰብካሉ በተለይ በቃ ሃይማኖት አባቶች ጎሳ መሪዎች የክርስትናም ይሁን የእስልምናም ይሁን በቃ ሃይማኖት ጎሳ መሪዎችም ስለዚህ መንግስትም አንድ አይነት አመለካከትና አቋም ስላለው ሁሉም በዛ መልኩ ነው የሚያድረው እና በቃ እንደዛ አይነት ነገር ከተገኘም ከበድ ያለ እርምጃ ነው ብዙ ሙከራዎች ተደርጓል የአፋር ጭንቅላት የአፋር አስተሳሰብ ይሄን የሚቀበል አይደለም ምክንያቱም ምንጊዜም ሴፍቲ የሚጫኑብህ ሴፍቲዌር ነው እና አፋር በባህሪው አብሮ ያለው ሰው ጭራሽ አይነካም ይሄ በቃ ሲወረድ የመጣ ባህል ነው ምክንያቱም ምን ያረገና አንተ ጋር ያለው ሰው አንተ ነራካ ሰው እኮ አይደለም ይሄ ሌላ ቦታ ሰው ተጣላና እዚህ ያለው ሰው ለምን ምን ያረጋል ሃይማኖቱም አይፈቅድልንም ትልቁ መሰረታችን ሃይማኖቱ አይፈቅድም የነካህን ሰው ነው እንጂ ንካ የሚባለው ያነካህን ሰው ምን ያደርጋል ስለዚህ በሃይማኖቱ ማንፃር ስለማይፈቀድ ጭራስ አፋር እንደዛ አይነት ነገር ጭራስ አስቦም አያቀም ምንም ለወደፊቱም አያስብም ተመልካቾቻችን እንግዲህ ቆይታ ያደረግን ያለነው የአብሮነት መሰናዷችን ነው የአብሮነት መሰናዷችን ደግሞ የአፋር ክልል ዋና ከተማ ሰመራ ሎጊያ ላይ ተገንቷል አሁንም አብራችሁን እንግዲህ ጥያቄን ቀጥያለሁ ሌላው ጥያቄ ምንድነው ችግሮች እንኳን ቢነሱ የምትፈቱበት መንገድ ምን ይመስላል ይሄ እዚህ ተወለደው እንብርትም እዚህ ያለው አፋር ነው በቃኛ ከአፋር ላይ ተናንደቀው ስለዚህ ሁሉም ሰው እንደዛ ማድረግ አለበት ማንኛውም በህር በርሰብ ማንኛውም ኢትዮጵያዊ ማንኛውም ክልል ላይ ያለው ኢትዮጵያዊስ እንደ ክልል እንደ ሀገራቸው አርጎ ነው መሰብ ያለባቸው እና እኛ በዚህ በጣም ክልላችን ጥሩ ስራ እየሰራ ነው ያለው መንግስትም እና ትልቁ ነገር የመንግስት ጥንካሬ ነው ማንም ሰው ግጭት ማንንም አይደግፍም ማንም ሰው ግጭት አይደግፍም ስለዚህ እንደማንኛው ነው ኢትዮጵያ አንደግፍም ማንንም ቦታ ላይ ግጭት ኢትዮጵያ ተከባብሮ ተፋቅሮ ተዋዶ ይቅር ተባብሎ እንኳን ችግር እንኳን ቢኖር በይቅርታ ነው ማለፍ ያለባቸው ስለዚህ የመደመር ሂሳብም ደግሞ ይሄንን ነው የሚያበረታታው ስለዚህ ያው የጠቅላይ ሚኒስትራችን ፕሪንሲፕልም ተከባብሮ ተረጋግፎ በይቅርታ እና ያንን ፕሪንሲፕል ነው እንድራመር ምን ፈልገው ማንኛውም ቦታ ላይ ባህል አለን ሀገር ሽማግሌዎች የፈለገ ችግር ቢነሳ የሚፈቱት እነሱ ናቸው
ቁጭ ብሎ ተነጋግሮ በሽምግልና መሆን ያለበትን ነገር ያደርጋሉ በህግ መሆን ያለበትን ወደ ህግ ያመጣሉ ስለዚህ ተጋግዘን ነው ምን ሄደው መንግስቱንም ያግዛሉ እኛም እነሱንም እናግዛለን ስለዚህ ከፍተኛ ለመንግስት ይገዛል ከፍተኛ መንግስት ጀርባ አጥንት እየሆኑ እየሄዱ ያሉት ጎሳመሮችና ሃይማኖት አባቶች ናቸው ስለዚህ ለኛ እነሱ መኖራቸው ለኛ ትልቁ ጥንካሬ ነው በቆይታችን ያየነው ነገር ሰመራ ሎጊያ ላይ የመጣ ሰው መረጃ ይታወቃል እንዴት ይመስራስ ታላችሁ ማንንም ሰው ለሎጊያና ሰመራ ሲመጣ ማን እንደገባ ማን እንደወጣ ያውቃሉ ምክንያቱም አደረጃጀት አለ የክፍለ ከተማ አለ ቀበሌ አለ ቀጠና አለ እስከ በቃ እስከ ጉጥ ድረስ እስከ ሰፈር ድረስ ሰዎች ያውቃሉ ስለዚህ ይሄ ሰፈር ይገባ ሰው ካለ ለሚመረከተው አካል ያሳውቃሉ ለቀጠና ሐላፊ ያሳውቃሉ ቀጠና ሐላፊ ለቀበሌ ለቀመር ያሳልፋል ቀበሌ ለቀመር ለክፍለ ከተማ ክፍለ ከተማ ለካንቲባ ያሳውቃሉ ስለዚህ ያ ሰውዬ በቃ ለምን እንደመጣ ምን ዓላማ ይዞ እንደመጣ ከቆየ በኋላ ደግሞ ወደ ስራ መግባት ይችላል ስለዚህ ምንም ነገር የሚያግደው ነገር የለም ምክንያቱም ለሌላ ነገር እስካልመጣ ድረስ ስለዚህ ምክንያቱም አፋር በቃ ይሄ የምታወቀበት ነገር ነው እና በዛ መልኩ ነው ምን አስተናግደው ባህላዊ ነው ወይስ በዚህኛው ባደረጃጀት ባደረጃጀት በባህልም ይታወቃል ባደረጃጀትም በባህልም በሁለቱም መልኩ ቅኝት ስለሚያርጉ ያውቁታል ያው የራሱ ፕላን ይዞ ነው ማንኛውም ሰው ለማስራት ስለዚህ ነገር ግን እኛ ጋር ምንም የሚያግደው ነገር የለም እንቀበለዋለን እና ችግር የለም አፋር አቃፊ ነው ምክንያቱም እስካሁን አንድም ሰው ያልተፈናቀለበት ክልል ቢኖር አፋር ክልል ነው አይተሻማ ምስክር ያስፈልግም እናንተም ዙራችሁ አይታችኋል እርሱ እንደ ከንቲባነቱ እንግዲህ ዋን ነው አንዱ ስራችሁ እንግዲህ የልማት ተደራሽነት ማስፋት ነውና የሰመራ ሎጊያ ልማት ተደራሽነት እኩልነት ፍትሃዊነት ምን ይመስላል ሰመራና ሎጊያ ላይ ማንኛውንም ኢንቨስትመንት እናበረታታለን ኢንቨስትመንትን እንቀበላለን ስለዚህ በዚህ አጋጣሚ ደግሞ ማስራት የሚፈልጉ ማንኛውንም ኢትዮጵያዊ ሰመራ ላይ ኢንቨስት አረጋለሁ የሚል ሰው እኛ 1 ኪሎ ሜትር ወደፊት ተራምደን ነው ምን ይቀበለው ስለዚህ ምክንያቱም እኛ ሰመራው ገና ምታርግ ከተማ ናት ስለዚህ በብላን የተሰራች ከተማ ናት ስለዚህ በሆቴል ኢንቨስትመንትም በተለያየ መልኩ በፋብሪካም በተለያየ መልኩ ማሰማራት የሚፈልግ ማንኛውንም ኢትዮጵያዊ ወደኛ መጥቶ እንቀበላለን ስለዚህ አንደኛ እሱ ነገር ያው እንዲያውቁነን ሁለተኛ ደግሞ እኛ በተቻለን መጠን ክልሉ ከተማው ላይ ኢንቨስት ያደርጋል ኮብልስቶን ስራዎችን እንሰራለ ማብራት መንገድ ማብራቶችንም ተሰርተዋል የወጣቶች መዝናኛም እየተሰራ ነው ስለዚህ አሁን በዚህ አጋጣሚ ከዚህ ከወጣን እንደሆነ ቦታ ወስዳችኋለሁ ያው እሱንም ቪዚት እናደርጋለን ስለዚህ በዚህ አይነት መልኩ ነው እየሰራን ያለ ነው እና ያው ጥሩ ምክንያቱም በዚህ አመት ላይ እንደምናውቀው ከፍተኛ ጦርነት ውስጥ ነው ያለው ክልሉ ያም ሆኖ ግን የልማት ስራ አላቆም ነው ጎን ለጎን ልማት የሚያካሂድ ጎን ለጎን ያው ጦርነቱንም እያካሄደ ነው ስለዚህ ይሄ ጦርነት ደግሞ እዚህ ከተማ ላይ ምን አይነት ጉዳት አድርሷል የሚለውን ነገር ምክንያቱም ከዞን 4 የተፈናቀሉ ሰዎች ወደዚህ ነው መጡት ከዞን 2 የተፈናቀሉ ሰዎችም ወደዚህ ነው መጡት ስለዚህ ከተማው ላይ ሰው ብዛት አለ ከፍተኛ የሰው ቁጥር አለ ከፍተኛ የባጃጅ ቁጥር አለ አይታችሁ እንደሆነ ስለዚህ የሆነበት ምክንያት ምንድነው ከሌላ ቦታ የመጣ የተፈናቀሉ ሰዎች ናቸውና ትምርት ቤትም ላይ ጫና ቤትም ጫና እና ኑሮ ውድነትም ላይ ጫናዎች ያሳደረብን ነው ያም ሆነ ግን እኛ ከመመለከተው ካራት ጋር እየተነጋገርን ማለት ነው መፍትሄ እየሰጠ ነው ያለነውና ይሄ ነው ያለው ከሌላም ከአማራም ከካንቲቦቹም ጋር ጥሩ ግንኙነቶች አሉን ከሌላም ካንቲቦቹ ጋርም ጥሩ ግንኙነቶች አሉን ምክንያቱም እኛም ማናቀው ነገሮች ከነሱ ለምድን ቀስማለን ስለዚህ ተጋግዘን ነው የምንጓዘው ደጋግመንም ያነሰነ የነበረው ያፋርን ኢትዮጵያዊነት ያፋርን የኢትዮጵያ መገለጫነት ያፋርን የኢትዮጵያን ጠባቂነት ያነሳን ነው ቆይታ ያደረግን ያለነውና አፋር ልጆቹ ሲያሳድግ ስለ ሀገር ምን ብሎ ነግሮን የሚያሳድገው መጀመሪያ በሃይማኖት ከዛ ደግሞ አስተዳደግ አለ ከዛ ደግሞ በቃ አብሮ ያለ ይሄ እኛ ባህል ከባድ ባህል አለ ትራስ በጣም ብዙ ባህሎች አሉ ምክንያቱም ሁሉም ነገር ተጠብቀ ነው አባ ከዛ በኋላ ኢትዮጵያዊነት እንደገና ደግሞ መንግስት ላይ ያለው እይታ ደግሞ ይሄ አሁን ክልሉን እየመራ ያለው ፓርቲ
أفار كلنا يمر يالو أمراروش يالا شون إيجيتا سلزي هي هلا تدمرونه لجوسو سياسة دبو عند النات أبرنا إثبات النات منا يالو كا يستمرها النا بكا من جزء أنت يا كبابي ونجرنو تسألون مين ياسد دربي سلزي أكبابي أشيل لايدمو لا إثبات النات يالا شون بوتا تلقي سلوهنا لجوس شال يعني نجرنو يكرس أمي أرجوت مكناتهم أهون ليلو تكابيوش ليهم إن رزي أباتو شيء إذا بيعرف أشون يردو ربرة أفر لاجن قد أيندهم من تنسرع شيء سرعت إيه إنغريه ياو سجان نقدر شالون نيا هاي ما نتوما يفكرن بحالة شنم كل اللي يالون منجست منجزم دمو يالون أستساساب يالون سترنجز سلزي مالتنا إيه بتام هن بتكوني راسو على هذي البلاش إندات كارينو أفار لا يطرو أنتن على مكناتهم يهي هلا مي متاعو كمين دناو يتوب بيعو النتلاي كونسل إيه تاسه هون يالله سفار جنو مياسبو مكناتهم وندم مشاتش ناتشو مكناتهم أفار ناتشو سلزي أربعة مات خمسة مات يكوني سو بيتونه ونجي أفار مين يلا مسلس ثلاثة عليه توكبين كده هنا إلال توم حقين كدوكا قوسا يتولى ركبت سايحون يتقربت كبت نو مبال ترات عليه توكبين كده هنا إلال تنقلين كدوكا سلزي كان تجا يتكلك عليه سونون جي قوسا إزاي لو بهير هيد اللي بهير هيد اللي مبال ترات عليه سلزي بزام الكونوا عفار ميوكم إن ترو أنت نو ياو يهندن بلو من يادم هو واتاتوش يهندن مو أستبقنو ما كتلي على بيل تلقو نجار ترو مهون واقع بتشايل لهم ما تبقي في اللقال سلزي أهون يالله عند النات أهون يالله عبر النات أهون يالله إثبات النات أهون يالله يعفر أك عف النات إن يالك تايت ولدنا ما سلف على بيل كتايت ولدنا ولا كتايت ولدنا ممكن ياتم لليلة إثيوبيا تمثالت مهون يلبن إنيانن بلنو إننا هنا نرمو إن شاء الله إن يعلم ملك لكتاي جينيريشن نسر اللي فلم بلنو نا إن تبك على نرم متبك أسفل اللي قال ترو نقدر ما جينات بتشاوا قايلهم خل تبكوا نرمو يبلاش بحال سلزي هنا نرمو إن يعيز تبكن لم لكتاي تولدوش نسر اللي فلم تورناتو يثيوبيا بزون كفل قرطال يثيوبيا نيكونومي قرطال ኢትዮጵያ ተገዳ ሳትፈልግ ብትገባበት እንዳፋር ምን ተጎዳችሁ በተለይም ደግሞ እንደ ሰመራ ሎጊያ እንደ ከተማ አስተዳደር ብዙ ነገሮችን ዘንድሮ ብዙ ነገሮችን አሳለፈን አንደኛ ያው ኮሮና መጥቷል ሁለተኛ ደግሞ አንበጣ መጥቷል ሶስተኛ ደግሞ ጎርፍ አራተኛ ደግሞ ለሶስት ጊዜ ተከታታይ ክልላችን ወረራ ተፈጽሞበታል ከሌላ አካባቢ የተፈናቀሉ ሰዎች በሙሉ የሚያርፉት እኛ ጋር ነው كازون هولتيم بمولو يعرفوت إنيا غانو يعني كازون راتيم ماتو يعرفوت إنيا غانو سلازي هي نغير إنيا لاي تصنو شي فترالو عندنا ايفن يبوتوچ بيتوچ يكو يسو كوتر اهو كتما لاي بتام بوزو سو عل اي باجاج كوتر من ديتا مكناتو نزا نبرو باجاج هولا ورزي نو متو ازا نبرو سو هولا ورزي نو متو سي تيمرت بيت ماچنا هوسبيتال تينا طابيا بفيس كبل كنبرو كيم بلاي سلو هنا እንደዚህ ንግሮች ጫናዎች ይፈጥራሉ እኛ ከመለከተው መንግስታዊና መንግስታዊ ካልሆኑ ድርጅቶችም ጋር በመነጋገር እንዳይቸገሩም ነው እያደረግነው ፋሲሊቴት ስራ ነው እየሰራን ያለነው በጤና ጣቢያም በሆስፒታልም በትምህርት ቤትም ብዙ ምክንያቱም እዛ ነበር ሲቀበል ከነበረው አቅም በላይ እንዲቀበል እናደርጋለን ግዛዊ መጣለዎችን አርገን ደግሞ እንዲያርፉም እናደርጋለን ስለዚህ በዚህ መልኩ ነውና ይህን ጫና አሳድረውብናል ምክንያቱም ገበያም ላይ ራሱ ጫና ይፈጥራል ገበያ ምራይ ራሱ ሽሚያ ስለሆነ ጫና ይፈጥራል ትራንስፖርትም ላይ ባጃጆች ሆናታቸው እንደሆነ ይፈጥራል ምክንያቱም ምንም አናደርገው ምክንያቱም ከዛ ተፈናቀለው የመጡ ሰዎች ስለሆነ ስለዚህ ይሄን የመጣውንም ሰውም ጭምር ነው በባህሩ ተግባብቶ ይኖር ያለው ምንም ችግር ሳይፈጠር እና በጣም ጥሩ እንትን ነው ያለውና ይሄንንም ደግሞ እንደ መልካም አጋጣሚ ቀይረን ደግሞ እየሰራንበት ነው ያለነው የበለጠ እየሰራንበት ነው ያለው አንደኛ እንድከባበሩ እንድዋደዱ እርስ በራሳቸው ደግሞ እንድደጋገፉ መንግስታዊ ካልሆነ ድርሽ እንዲያግዛቸው መንግስትም እንዲያግዛቸው ውሃውን በተለያየ መልኩ ርብርብ እየተደረገ ከዚህ አካባቢ ሲሄዱ ናፍቆ በጣም
وين إنديث أرجعنا من الملاس أو إملاون نجار أو بلي بتشون دي كرسون هذا رجعنا نا ديزاينات أنا نفترض بن يوم هنوجن قن لقون لمات سرامي سرنا بزهم بكل ولا تورنا تيم سويلة لما وجو وقنو تشين سينكم كتمام مهبرة سبب ديزا كذا هذا رجعنا ورزاي لكنه نا تورنا تيم جزم تنكر أرجع هالنجي سنة في أرجع أفرد مو بحره تورنا ثم أي فرا ممكن أتوم منيا خليجنا جمبرو كمسارة كأنه أفرم يلعبو سلزي منهم بزوم سلطانة ما أسفل لقو مسارة يزوم ما قبض بتشان إننا بتدار رجعون قدمو منيا كليلا شن هجر إثيوبيا على سدفر يا أفر تلقو تنك كاريو أفر زاندرو لا هجر تاي كفلو مسألة نت كلا لا يدلهم ممكن أتوم جنتا وسياسة أفرن هاي سبب تمت يسرب أفر لبزو تنقلوش بزو نقولوش سرتو سلنا برة أفر من ما يمكت من مل إسابين أنا برشو جن سياو تجربة وشنو ده أفر مكان مسارة توكس بنا البلونو دبرتو نيتنا جرو أفر جن مسارة ها كم توكس ألفو إتيوب بنا إن داي دفر يا درجو أفرنا سلزي أفر نرجعتو دمو إتيوب بنا مفرس بفصم يمي تشال مهون أفر بتكبر يا رجع قتبة تايم لاين يعلم. سلزي هي دمو يا أفر كلام مسلي أنا برو إنيا أفر آياتو تشاتين يجيني النت لازم شيء هجر بطلعي مالكو هجر تاسيت ورر كبحر مارو بزو ورر روش جبسن تاليانم برتغالم بزو ورر دار صبنا نقدر كنا أفر نو هنا هلا يمكتو لك عندك عندما آياتو تشاتين دمو يا هونو تولد دمو الناس كالين درس إثيوبيا أتدفرم يميل أقوامنا يلا نو إيه نجار عندي قتل إيه دكمو ولا ليلو تشيتي عندي درس بتعلم دمو باهون وقت أهون وقت لا ينقري بزيم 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 ما فناك على السمال ما موت السمالنا إيه دمو أفار لا يسمى إيه ولا ليلو تشيتي عندي إن أنت أفار مني لا አንዲ ኢትዮጵያ ያዝናል እንደ አፋር ደግሞ እንግዲህ አላደግንበትም የኛ አይምሮ እንደዚህ ያስብም እንዳሉት ምን አለ እርሶም ጭምር እና ይሄ ህብረ ብሔራዊነት አብሮነት እንድቀጥል ያው በከተማ አስተዳደር እስከ ክፍለ ከተማ እስከ ቀበሌ ድረስ በቀበሌ ቦታ ያው ከስር ያለው ትውልድ ይሄንን ይዞ እንዲያድግ ነው ያስተማርን ምክንያቱም ከትምህርት ቤት ጀምሮ ከሰፈር ጀምሮ በሃይማኖት አካባቢ ይሄ ነገር አብሮናት ኢትዮጵያዊናት ህብረ ብሔራዊ አንድነት የሚለው ነገር ከታች ነው እያደገ ያለውና ይሄንንም ደግሞ እኛ እናሳብራለን እየሰራን ያለ ነው አቶ አብዱ ሙሳ ጊዜዎት ስለሰጡኝ እጅግ አድርጌ አመሰግናለሁ ተመልካቾቻችን በአፋር ክልል ዋና ከተማ ሰመራ ሎጊያ የነበረን የአብሮነት ቆይታ ይህንን ይመስል ነበረ ስለተከታተላችሁን እጅግ አድርገን አመሰግናለን ሰላሙን